የዶሮ ልብ ልጥበስ። ሼፍሚያ ነኝ። ዛሬ የምሰራላችሁ የዶሮ ልብ ጥብስ ነው። መጀመሪያ ዘይት ላድርጋለሁ። ዘይቷ ስትሞቅ ልባቸው ያስገባለሁ። የዶሮ ልብ አስገብቻለሁ። ይዩት። የስንት ዶሮ ልብ ነው ታውቃላችሁ? ኮሜንት ላይ ጻፉኝ። ቀይ ሽንኩርትና ቲማቲምና ነጭ ሽንኩርት ላድርጋለሁ። ልጥፋው። አሁን አማስላለሁ። ልብ ይሸታል እና ሽንኩርት ይሸታል። አንድ ማንኪያ ሚጥሚጣ ላድርጋለሁ። አንድ ማንኪያ ኮረሪማ ላድርጋለሁ። የሮዝመሪ ቅጠል ላድርጋለሁ ወይም የጥብስ ቅጠል ትንሽ ላድርግ። አሁን ጨው ላድርጋለሁ። በጣም ልትማሳል። ሽታው ልትደስላለች። አያችሁ በጣም ቀላል ነው አሰራር። አሁን ደርሳልኛለች። ላቀራርብ። የዶሮ ልብ ጥብስ አያምርም? ሽታው ናት። ልገማምጣት። አሁን ሽታው ይደስላል። ዳቦ ፈለጋችሁ ቅቤ ማድረግ ትችላላችሁ። ስትጠብሱ እንደዚህ ስሩ። በጣም ነው የሚጥመው። ግን አንዴ ልቅማ። ወይኔ ልብ ቆንጆ ናት። የሚ ዲሊሽስ በጣም እንዳፍቶ ቤታችሁ ስሩ። የምትፈልጉ ምግብ ካለ ኮሜንት ላይ ጻፉ። ኮፒ ሼር ላይ ከሩ። ከፈለጋችሁ ፎሎ አድርጉ። ባይ ባይ።